ያደረገ በ1997 ዓመተ ምህረት ለዲሞክራሲ ስርዓት ብቁ መሆኑን ያረጋገጠ ህዝብ ኢህአደግ የሚያራምደው አምባገነን ስርዓት አይገባውም። ክቡራትና ክቡራን፣ ይህንን ስርዓት ለመለወጥ ግንባር ቀደም ሚና መጫወት ያለበት እጅግ አንጸባራቂ የትግል ታሪክ ያለው የኢትዮጵያ ወጣት ነው። መሬት ላራሹ ብሎ በመነሳት ቀፍድዶ ይዞት ከነበረው የፊውዳል ስርዓት በማላቀቅ ትግል ግንባር ቀደም ሚና የተጫወተ ወጣቱ ነበር። ደሙን ገብሮ ከጨፍጫፊው ደርግ ስርዓት ያላቀቀው አሁንም ወጣቱ ነበር። ህዝባዊ ማዕበል አስነስቶ በራፋችን ድረስ በጠመንጃ ኃይል የተቀለበሰው የ1997 ዓመተ ምህረት ድል ግንባር ቀደም ተዋናይ ወጣቱ እንደነበረ የትላንት ትዝታ ነው። ክቡራትና ክቡራን፣ የዛሬ ወጣት ነጥፏል የሚባለው አባባል ከሰው ተፈጥሮ አካሄድ ውጭ ስለሆነ እውነት ሊሆን አይችልም። ተከታታይ ትውልድ ቀድሞ ከነበረው የተሻለ የበለጠ ግንዛቤ እየጨበጠ ይሄዳል እንጂ የማሊት አይንሸራተትም። በዚህ በአምስት ዓመታት ውስጥ ወጣቱ ተገቢው ሚና ያልተጫወተው በዋናነት በአምባገነን ስርዓት ውስጥ መሆኑ ሲሆን፣ በተጨማሪም ወጣቱ ታሪክ የጣለበትን ኃላፊነት ለመወጣት ያስችለው የነበረው የአመራር ቦታ አለመያዙ ነው። ይህንን ታሪክ የጣለበት አደራ ተወጥቶ እችን ሀገር ሊታደግ የሚችለው በአንድ የፖለቲካ ድርጅት ተሰብስቦ አመራርም ይዞ ሲታገል ብቻ ነው። በንጉሱ ስርዓት ጊዜ ይሁን በደርግ፣ ዛሬም በፖለቲካ እንቅስቃሴ የተባ ጫና ያደረጉ የነበሩ የዛሬዎቹ አዛውንት በክብር ከምስጋና ጋር ገለል ብለው ከኃላፊነታቸው ለወጣቱ ማስረከብ አለባቸው። በትናንት በሬ ዛሬ አይታረስምና አንድ በዕድሜ የገፋ መሪ ከኃላፊነቱ ገለል ብሎ ኃላፊነቱ ለተከታይ ትውልድ ማስረከብ አለበት ሲባል ፊቱ ስለገረጣ ወይም ጸጉሩ ስለነጣ ሳይሆን አሳማኝ ሳይንሳዊ ምክንያት ስላለ ነው። ይህ ደግሞ በሀገራችን በተለይም በኦሮሞ ገዳ ስርዓት ሽማግሌ በወጣቱ መተካካት ሲሰራበት የቆየ ስርዓት ነው። አሁን እንግዲህ ተማጽኖ በወጣቱ እስቲ ዛሬ የተቆረጠ ውሳኔ ያደርግ ወጣት፣ ብሔር መደብ ሳትል በአንድ ፓርቲ ስር ተሰባስበህ መሪህን ምረጥ። እንደ ቀድሞቹ ወጣቶች ወንድሞችና እህቶች ሳትፈራ፣ የግል ጥቅማ ጥቅሞች ሳታለሉ፣ በኢህአዴግ ፍርፋሪ ሳትደለል ታሪክ